بسم الله والحمد لله وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. يتوددتشونا يتكبراتشوه ود برنامجنا تكتاتايوج زاري انغدي من نغاغر بترساتشن جنة بميل هونال مالتنا ሲዛሬ ስለ ጀነት የተወሰኑ ነገሮችን እላችኋለሁ። ጀነት ሁላችሁም እንደምታውቁት በጉጉት የምንጠብቀውና አላህ Subhanahu Wa Ta'ala ለወዳጆቹ ሊሰጠው ያዘጋጀው ቦታ እንደሆነ በማንኛውም ሰንድ የታወቀ ነው ማለት ነው። ስለዚህ ስለዚች ጀና እስቲ የተወሰነ እንነጋገራለን። ጀና የሚለውን ቃል ብናይ جنة يمي تاي نغر كمون ويتنسى جنة يمي لون سماغين توال مالتنو جنة مالت يمي تاي تصورو يالو لفيت يمي قلت يمي لون ترقوم يمي سات نغر نو مالتنو سلازي جنة يتوسن نغر ان نغاقر اللن مالتنو. الله سبحانه وتعالى بقرآن بسورة البقرة مراف هلت قطر حام مستلاي وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار. الله سبحانه وتعالى عندي لنال النذين بأمستو أركان الإسلام بسدستو أركان الإيمان يأمنوا تننا ملكام سرا الله سبحانه وتعالى عندن سرا يعززن الخلو የሚሰሩ ሰዎችን ሙእሚኖችን እነዚያ አላህ Subhanahu Wa Ta'ala የሚያምኑ ሰዎችን በሽራቸው የምስራች በላቸው አብስራቸው ይለዋል ኢላል ነብያችን አለይሂ ሰላቱ ወሰላም አብስራቸው ይለዋል ይላቸዋል። ይሄ ቡሽራ ምንድነው? ጀነት የሚባለው ቦታ ለነሱ ተዘጋጅቷል። ከጀነት በታች ደግሞ የሚፈስ ወንዝ አለ። ስለዚህ ለነዚህ ሰዎች መልካም ስራ በመስራታቸው አላህ Subhanahu Wa Ta'ala'ን በማመናቸው አላህ ያለውን ሁሉ ነገር በማድረጋቸው እነሆ ጀነት ከበታቹ የወንዝ ውሃ የሚፈስበት ጀና ተዘጋጅቶላቸዋል። እንግዲህ አይታችሁ እንደሆነ ብዙ ጊዜ በጓሮ አካባቢ ውሃ የሚፈስ እንግዲህ በዱንያ ላይ ያለን ጓሯችን ወይም ደግሞ ከቤታችን በታች ወይም በጎን በኩል ወይም ከኋላ ውሃ የሚፈስበት ቦታ ካለ በጣም ነው ደስ የሚለው። አረንጓዴ ነው። በዛ አረንጓዴ ቦታ ላይ ብርቱካኑ፣ ፓፓያው፣ ዘይቶኑ ብዙዎች ነገሮች አትክልቶቹ ይበቅላሉ ማለት ነው። ስለዚህ ምን ያህል በዱንያ ላይ ያለው ደግሞ ምን ያህል ደስ እንደሚያሰኝ ለሁላችንም ግልጽ ነው። የአኺራው ደግሞ የጀነቱ ደግሞ እጅግ በቃላት ደረጃ ነው እንጂ የሚመሳሰለው በዋና ወይም ደግሞ ነገሩን በግልጽ ለመናገር የሚያስችል አቅም ያለው ቋንቋ አይገኝም ማለት ነው። ግን ቃላቱን ማመሳሰል ይቻላል። ለምሳሌ አረንጓዴ ሲባል በጀነትም አረንጓዴ አለ፣ በዱንያም አረንጓዴ አለ። ብርቱካን ወይም አትክልት ሲባል በጀነትም አለ፣ በዚህም አለ። ነገር ግን ጣዕሙ የተለየ ነው። እንግዲህ አላህ Subhanahu Wa Ta'ala እንዲህ አይነት ያማረ ቦታ ለባሪያዎቹ እንዳዘጋጀላቸው ተናግሯል ማለት ነው። እና የምስራች እንግዲህ መልካም ስራ ለመስራት በጣም ከባድ እንደሆነ ሁላችሁም ታውቃላችሁ። መልካም ስራ በጣም ከባድ ነገር ነው። ክፉ ስራ ደግሞ በጣም ቀላል ነገር ነው። እንደዚሁም ማመን ከባድ ነው። አለማመን ግን በጣም ቀላል ነገር ነው። ሰው አላህ Subhanahu Wa Ta'ala ሲያምን ለምሳሌ ባላህና በመጨረሻው ቀን ማመን ቀላል አይደለም። ይሄ አላህ Subhanahu Wa Ta'ala ለወፈቀውና ለረዳው እንጂ እንደዚሁ በቀላሉ አንድ ሰው ለምን ስላለ ብቻ አያምንም። ስለዚህ ይሄንን ከባድ የሆነ ኢማን ያለው ሰው እንደዚሁም ደግሞ በዚያ ባመነው ነገር የሚሰራ ሰው አላህ Subhanahu Wa Ta'ala የምስራች ሰጥቷል ማለት ነው። እንደዚሁም በሐዲስ አልቁድስ ነብያችን አለይሂ ሰላቱ ወሰላም ምን አሉ? قال رسول الله صلى الله عليه وسلم قال تعالى الله سبحانه وتعالى اندي بلو الله
أعددت أنه أزجاج تشاله لإبعادي الصالحين أن الملكام لهون بارياوج أزجاج تشاله بلو الله سبحانه وتعالى من دنو الله سبحانه وتعالى ملكام لم يسروا بارياوج أزجاج كتب عليه ما لا عين رأت عين يالا يو عين يالا يتشو نقر ولا أذن سمعت عند زوم جورو دغمو يالسماو ولا خطر على قلب بشر انهم بسو لبنا تاسبو يما ياوك نغر الله سبحانه وتعالى ازغاشتوال معناتنو انغدي يمسراچ تملكتو انيا بزو نغر جورواچن مچم لجورو اطر يلهوم بزو نغر سمتنال عيناچنم بميدياام يهون عند زوم بتغبار بعين سغام يهون عند زو دمو بتلايه مگنانيا بزوحان بزو نغر ايتنال ብዙ ነገር ሰምተናል ልቡናችንም ደግሞ ከዚህ እስካለም ጠረፍ ድረስ ያስባል ያወጣል ያወርዳል እንደዚሁም ይስላል አይምሯችን አንድ ነገር ሲስማ ይስላል ማለት ነው ነገር ግን ስለ ጀና መዋሰፋት ወይም ደግሞ ስለ ገነት ባህሪ አላህ Subhanahu Wa Ta'ala ለባሪያዎቹ በተለይ ያዘጋጀውን ነገር ሲናገር አይን ያላየችው ነገር ነው ጆሮም ያልሰማችው ነገር ነው በልቡናም ደግሞ ታስቦ የማያቀነዋል ምን ያህል ተመልከቱ እንግዲህ አላህ ለወዳጆቹ ለባሪያዎቹ ዛሬ ሐራም አንሰራም ብለው ሐላል ካልሆነ ላለመስራት እጃቸውን አጣጥፈው እስከመቀመጥ የደረሱ ምክንያቱም ዓለማችን በሙሉ በሐራም የተጨማለቀበት ሰዓት ነው ሐላል ነገር ካልሆነ ምንም ነገር መንቀሳቀስ የማይፈልጉ ሰዎች حتى بيشجراتشو انقوا بيرباتشو بيتماتشو انقوا بحلال كالهونه بستقر مسرات يفلقوا انقدي لنزي سوچنو الله سبحانه وتعالى مجمري علي الله حين يمنالو الله بتناغرو قال يمنالو مكنياتهم الله سبحانه وتعالى بمدر لاي تايتو اياكن جن يفطراتشو فطراتات اسو منورون يمسكرالو يا اللهن منور بفطراتشونا بلاكاتشو انبياوچ ب ለአምባያዎች በላከው መጻፍ ይሄንን መነሻ አድርገው በአላህ መንወር የሚያምኑ ከዚያ በመቀጠል ደግሞ አላህ Subhanahu Wa Ta'ala ማንኛውንም ሥራ በመድር ላይ መንሰራውን እንደሚተሳሰብና የሆነ ቀን የሆነ ሰዓት ላይ ሂሳቡ ወጥቶ የሰው ልጅ መልካም በሰራው መልካም ውጤት እንደሚያገኝ ክፉ የሰራው ደግሞ የሰራውን ውጤት እንደሚያገኝ የሆነ የውመ القيامة ወይም ደግሞ የውመ الاخر የመጨረሻ ቀን የሚባል እንዳለ ማመን ነው እንግዲህ ይሄንን ማመን ለአንዳንዶች እንደ ጅልነት ሊቆጥሩት ይችላል አንዳንድ የሃይማኖት ሰዎችን በተለይ ዘመናዊ ነን የሚሉ ሰዎች እና የዚህን ዓለም ዕውቀት ወይም የዱንያ ዕውቀት አለን የሚሉ ሰዎች እንደ ጅል የሚቆጥሩበት ጊዜ አለ እንደ ጅል ሊቆጥሩን ይችላል ሰው ጧት ማታ ወደ መስጂድ ሲመላለስ ጧት ማታ ያላህን ቃል ሲናገር ሁሉ አላህ እንደዚህ አይፈቅድም አላህ እንደዚህ አላዘዘም አላህ ይሄን ከልክሏል እያሉ ሲናገሩ ብዙ ጊዜ እንደ ጅልም ይቆጥሩ ሰዎች አሉ። እነሱ በዱንያ ላይ ያላቸውን ዕውቀት እንደ ትልቅ ነገር ቆጥረው ወይም ደግሞ ዱንያ ላይ ያለውን ደስታ ዱንያ ላይ እናቀዋለን። ዱንያ ላይ ሁላችንም ቢሆን በተወሰነ መልኩ ስለ ዱንያ እናቃለን። ዱንያ ዛሬ በትበላ ነገ ትራባለ ዛሬ በትደሰት ነገ ትከፋል። አዱንያ መልኡና መልኡኑን ማዓፊሃ ዱንያ እቻለም የተረገመች ናት መልኡኑን ማዓፊሃ በውስጥ ያለው የተረገመ ነው ኢላ ዚክሩላህ አላህን ማስተዋወስ ወይም ደግሞ ስለአላህ መናገር ወማ ዋላሃ ሲቀር አላህን ማስተዋወስና ይሄን የመሳሰለ ነገር ሲቀር او عالم او متعلم سلا الله ما استمر ويم سلا الله سلا يوم القيامه سلا الله قال سلا نبياتين سنه سلا ليلوچم انبياوچ تاريخ ممارنا ما استمر سيقر ليلو بدنيا لا يالو نغير يترغمه نو زاري يتبارك يتمرق لي مثلن يچلال نغير كن ترغمو يترغمه نو نو مناغني سلازي بزي يميكرارونا بتام يميدسطو سوتش قالوا እነዚህ የሚደሰቱ ሰዎች ስለ ጀና ስትነግራቸው አላህ Subhanahu Wa Ta'ala ኮ ለሰው ልጆች ያዘጋጀው ብዙ ነገር አለ
የሰው አይን ያላየችው ልታየውም በአሁኑ ሰዓት የማትችል አይናችን አቅሙ ደካማ ነው እስከ ተወሰነ ድረስ ብቻ ነው ሊያይ የሚችል ከተወሰነ ጊዜ በኋላ ማየት አይችልም ጆሮአችንም እንግዲህ ብዙ ነገር ነው የሚሰማው حرامንም حلالንም ከዛም ከዚህ የሚሰማል ነገር ግን ስለ ጀነት ግን ያልሰማው ነገር አለ የሚገርማችሁ ነገር ስለ ጀነት ያልሰማው ነገር አለ እንደገና ልባችን እስቲ ሁላችሁም ወደ ልባችሁ ተመልሳችሁ ልባችሁ ምን ምን እንዳሰበ አስታውሱ በጣም ብዙ ነገር ነው የሚያስታውሰው እጅግ በጣም ብዙ ያወጣል ሊወርዳል ከሰማይ አልፎ ይሄዳል ከባህር ጠረፍ ተሻግሮ ይራመዳል ይመለሳል ወደ ቤተሰብ ይገባል ይዞራል ዓለምን ግን ስለ ጀና እስከዛሬ ያላሰበው ነገር ልባችን ውስጥ አለ ልባችን ያላሰበው ነገር አላህ ያዘጋጀው አለ ለዚህ ነው አላህ ሱብሃነሁ ወተዓላ ማ ላ አይኑን ራአት ወላ ኡዝኑን ሰሚዓት ወላ ኸጠረ ዐላ ቀልቢ በሸር ብሎ የሚናገረው ማለት ነው ስለዚህ የጀነት ጉዳይ እንደ ቀላል የምናየው ነገር አይደለም ይህ ዓለም እንደምታውቁት አረረም መረረም ጣፈጠም አልጣፈጠም መገባደዱ ወይም ደግሞ መሄዱ አልቅ አይቀር እኛ እድሜያችን የተወሰነ ነው በዚህ በተወሰነ እድሜያችን ማሰብ ያለብን ነገሮች አሉ ግዴታ ይሆኑብን ማለት ነው ሳናስባቸው እድሜያችን አልቆ ጊዜው ተጠናቆ መለከል ሞት መጥቶ በቃ አንተ ጊዜ ደርሷል እንዳይለን ስለዚህ አላህ ሱብሃነ ወተዓላ በመጀመሪያ ላይ እንዳነሳውት ቡሽራ ለሙእሚኖች ሰጥቷል ከሙእሚኖች ወገን መሆን ደግሞ በዚህ በሰዎች ዘንዳ በተለይም ባላዋቂዎች ባላማኞች እምነት በሌላቸው ሰዎች እንደ ሞኝ እንደ ጅል እንዳላዋቂ ልንቆጠር እንችላለን ይሁንም እንጂ ለኛ የሚሻለን ያን በሰዎች እንደ ብልጥ ከመቆጠር ስለ አላህ ሱብሃነሁ ወተዓላ እየተማርንና እያስተማርን ስለ ጀነት ሐላሉንና ሐራሙን እየለየን ስንኖር እንደ ጅል ብንቆጠር ይሻለናል ምክንያቱም የሰው ነገር ዛሬ አንተን ያደንቃል ነገ ደግሞ ያዋርዳል ስለዚህ ምንም ያመጣው ነገር የለም ነገር ግን አላህ ሱብሃነሁ ወተዓላ የተናገረው ነገር ስለማይቀር ቡሽራው እንዳያመልጠን የምስራቹ እንዳያመልጠን ከሙእሚኖች ወገን እንድንሰለፍ ነው ከሙእሚኖች ጋራ እንድንሰለፍ ከአማኞች ጋራ እናንተ ባሪያዎች መልካም ባሪያዎች ተብለን ሰነዳችን ሲወጣ ውስጣችን የሚደሰትበት ቀን ማስታወስ ማለት ነው ስለዚህ አላህ ሱብሃነሁ ወተዓላ ከጀነት ሰዎች አላህ ያድርገን ኢንሻአላህ በሌላ ፕሮግራም እስከምንገናኝ ድረስ የዛሬው ፕሮግራም በዚህ ጨርሳለን አሰላሙ አለይኩም ወራህመቱላሂ ወበረካቱ